አውሪ እንጂ ባክ ወንድሜ ናፈቀኝ። የወንድሜ ነገር ግን በጣም ያሳሰበኝ ያለው ጌታ የሆነ መልአክ አልሰጠ። ቆይ ልጅዬ ይሄን ያህል ወንድምሽ ከናፈቀሽ ለምን በአውሮፕላን አላደረግሽም? እና ቢያንስ አንድ ሳምንት ወይ 15 ቀን ተቀምጠሽ ለምን አትመጪም? የኔ ውድ እኔ እኮ እዛ መሄድን አይደለም የሚጨንቀኝ፣ እሱን ለማየት ሳይሆን ሄጂ ስመጣ ብቸኝነቱ ይሰማዋል። ደግሞ አንቺም ጸልይለት እኔም ጸልያለሁ እግዚአብሔር መፍትሄ ያመቻቻል የሚል እምነት አለኝ እንጂ እንደዚህ እየተብከነከንሽ እስከ መቼ ነው እንደዚህ የምትሆን? ደግሞ እኮ ከትናንት ዛሬ ከስተሻል። እንደዚህ መሆን የለብሽም እሺ? ስምህ ይባረክ። መልካም ባል ስለሰጠኸኝ፣ መልካም አፍቃሪ ስለሰጠኸኝ ስምህ ይባረክ። አምላኬ ተባረክ። ለባሌ በስራው ላይ ሞገስ እንድሰጠው ጌታ አምላክ እግዚአብሔር ሆይ ሞገስን አብዝተህ እንድጨምርለት ጸልያለሁ። መውጣት መግባቱን አንተ ተቆጣጠር፣ መልካምነቷንም ይብዛ ጌታ ሆይ። መልካምነቱ በእጥፍ ይብዛለት ጌታ ሆይ። አንተ መልካም ነህ፣ አንተ እኮ ትልቅ ነህ። ስምህ ይባረክ ጌታ ሆይ። እኔ እየበላሁ እየጠጣሁ ጠግቤ በሰላም እኖራለሁ። ወንድሜ ግን በጎንደር ተጨንቋል፣ የሚበላና የሚጠጣውን እንኳን አጥቷል። እባክህ ጌታ ሆይ ለእሱ መፍትሄ ስጠን። እባክህ እባክህ ጌታ ሆይ እባክህ። መልካም ኑሮ እንድኖር ረድተኸኛል፣ ጥሩ ባል የሚወደኝ ሰጥተኸኛል። ስምህ ይባረክ። ግን ወንድሜ ጎንደር ነው ያለው፣ እሱ በጣም ተጨንቋል። የሚበላ የሚጠጣ እንኳን የለውም ጌታ ሆይ። ነፍሴ ስለ እሱ በጣም አዝናለች። እባክህ መፍትሄ ስጠን እባክህ። ወይ መታል እንዴ? እኔ ቁጭ በይ እስኪ። ጸሎትሽን ስራ አቋረጥኩ ይቅርታል። አይ እኔ እኮ አላየሁ ነበር እየጸለይኩ። እንደዚህ ጎበዝ ጸልዬ ወጥቶሻል እንዴ? ያው ውስጤን አሳስቦኝ እኮ እየጸለይኩ ነበር። ለእኔም ደግሞ ስትጸልይ ሰማሁሽ። ያው ባሌ አይደለክ? እሱስ ልክ ነሽ። እኔ የምለው ግን ስትጸልይ ስለ ወንድምሽ ምናምን እንደዚህ አንዳንድ ነገሮች የሰማሁ መሰለኝ። አዎ ወንድም አለኝ እና ታውቂ የለ እዚህ የለም፣ ጎንደር ነው ያለው። ያው በጣም አሁን ተቸግሯል፣ ማለት ስራ እንኳን የለውም እና በጣም ስለ እሱ እያሰብኩ ነበር። ታዲያ ይቀላል አይደል? ለምን መጡ ተረከኛ ጋር ያምሩ የኔ ውድ። ስለ ቅልቦና እግዚአብሔር ይባርክ። ይሄማ መሆን የለበትም። ፕራይቬሲያችንን እኮ ሻማብናል። ይሄማ መሆን የለበትም። ልዩ አንድ ነገር እወቂ፣ እግዚአብሔር ስለዚህ ሰው ሊጠይቀን ይችላል። አይሽ እኛ የምናስበው እንደ ሰው እንደ ባለትዳር ስለ ግል ፕራይቬሲያችን ሊሆን ይችላል። ያ እንዳለ ሆኖ ግን ከኛ ፕራይቬሲ በላይ ስለዚህ ነፍስ ደግሞ ክርስቶስ ሞቶለታል አይደል እንዴ? ስለዚህ የእኛን ነፃነት ሳይሆን የዚህ ሰው የነፍሱን ነፃነት እግዚአብሔር ያስባል። በመቸገሩ በእንደዚህ አይነት ስቃይ ውስጥ በማለፉ ክርስቶስን የሚያይበትና የሚያገኝበት እድል አይኖርም። አትሊስት እዚህ ከመጣ ግን ወደ እግዚአብሔር መንግስት የመምጣት ፕሮባቢሊቲው ከፍ ይላል። ስለዚህ እኛ ይህንን እድልን ከዘጋንበት ደግሞ እግዚአብሔር እኛን ይጠይቀን። ተግባባል? ስለዚህ መቶ መኖሩ ከእኛ ፕራይቬሲ አይበልጥም። ይምጣ አብሮ ሊኖር እኔ ፈቅጃለሁ። በጣም ደግሞ ደስ ይለኛል። አንተ እኮ ቀልብ አለ ጌታ ሆይ፣ ቀንባል ስለሰጠኸኝ ስምህ ይባረክ። ሃሌሉያ። ሰላም ነው ቢሆን ማለት ነው።
ፈልገኝ ነበር እኔ እኮ ሻወር ይዤ ነበር። አዎ አዎ ሲገባ እኮ አሁን ልዩይ እየነገረችኝ ነበር አላ እሺ ነው። አዲስ አበባ ላይ ያየሩና እንዴት አገኘው ከጎንደር አንጻ? ያው አዲስ አበባ እንግዲህ ጎንደር ሞቃት ነች። ከአዲስ አበባ ሞቃት ነች። ግን አዲስ አበባ ነው ለኔ ተመራጭ የሚያደርጋት ምንድነው? የብዙ ሀገሮች ሰዎች የአምባሳደሮች ዲፕሎማቲክ መናኸሪያ ስለሆነች ያው ስራ ለማግኘት ከብዙ ሰዎች ጋር ኮሙኒኬት ለማድረግ ለኔ በጣም ይጠቅመኛልና ምናልባት ያው በዚህ በጠባብ ቤት እንደገና ደግሞ አንዳንዴ ታቃለ እነት የግድ ነገር ይኖራችኋል። ብዙ ነገር አለ ሚስጥር እንኳን ብትነጋገሩ አንዳንዴ ባልና ሚስት ናችሁና ብትጨቃጨቁ እንደው ወንድሞ ይሰማኛል ብለ መሳቀቅ አይቀርምና ይሄንን ሁሉ መርተን አሳልፈ ለኔ ስለሰጠኝ በእውነት ምንም ምለው ነገር የለም። አማርኛ የለም ምንም ልታመሰግነ ነው አይገባም። እኛ ከራሳችን የግድ ነፃነት ይልቅ ሁሉ ጊዜ የሚያሳስበን ያንተ የነፍስ ነፃነት ነው። ይሄን የነፍስ ነፃነት ደግሞ ማግኘት የምትችለው በክርስቶስ ኢየሱስ በማመን ነው። መጽሐፍ ቅዱስ ሲናገር ምን ይላል? ተንሳይና ህይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ህያው ይሆናል ይላል። ቢሞት እንኳን ነው የሚለው። መሞት ምን አይነት ሞት ነው? የሥጋ ሞት እንኳን ብትሞት አንድ ቀን በክርስቶስ ከማመን የተነሳ በተንሳኤ ጊዜ ላይ ተንሳኤ ታገኛለህ። የመጀመሪያውን ተንሳኤ ያገኙ ደግሞ በሁለተኛው ሞት አይጎዱም ነው የሚለው መጽሐፍ ቅዱስ። ስለዚህ ሁሉም ሰው ይሮጣል አይደል? ግን ይችን ሆዳችንን ለመሙላት ኑሯችንን ለማሳካት የምናስበውን ነገር ዳር ለማድረስ ከዛ በኋላ እድሜያችን ሲያልቅ እንሞታለን። ግን ምን ዋጋ አለው? ተወለደ አደገ ሞተ፣ ይሄ የሰው ልጅ መደበኛ ስርዓት ነው። ግን በክርስቶስ ኢየሱስ አምነ የዘላለምን ህይወት አግኝተህ ማረፍ ደግሞ ከስኬቶች ሁሉ በላይ ስኬት ነው። እባክህ እኔ አልችልም። እባክህ ይሄን ነገር አትናገር። እኔ ውስጤ ብዙ ገና ብዙ የማልናገረው ተናግሬ የማልጨርሰው ብዙ ተጨልፎ የማያልቅ ብዙ ሚስጥር ያለ ይሰው። እባክህ ለጊዜው ግን እኔ እግዚአብሔር የሚወደኝ አይመስልህም? እንደዛ አታስብ። እግዚአብሔር በባህሪው ሰዎችን የሚጠላ ወይም የሚጣላ አምላክ አይደለም። ግን እግዚአብሔር ፍቅር ነው ይላል መጽሐፍ ቅዱስ። ልጁን ኢየሱስ ክርስቶስን አንተ እጅግ ክፉና አመፀኛ በሆንክ ዘመን እንኳን አንተ ሳታውቀው ብዙ ርኩሰትን ስታደርግ ራቁቱን በቀራኒው መስቀል ላይ እንዲሞት ያደረገው ስለሚወድህ ነው እንጂ ስለሚጠላ ወይም ሊጣላ ስለፈለገ አይደለም። ሚሊዮን አየ መጽሐፍ ቅዱስ ሲናገር እነሆ በተወደደ ሰዓት ሰማው፣ በማዳንም ቀን ረዳው። እነሆ የተወደደ ሰዓት አሁን ነው፣ የማዳንም ቀን ዛሬ ነው የሚለው እግዚአብሔር ቃል። አየ አሁን አንተ ከዚህ ወጥተህ ምን እንደሚገጥምህ አታውቅ። ምክንያቱም ጊዜ ስጠኝ ስትል ለእኔ ሳይሆን ጊዜ የምትሰጠው ለመዳንህ ወይም ላለመዳንህ ነው። አየ ሚሊዮን አሁን መቼም ብዙ ጊዜ አንዳንድ ነገሮችን እንደ ሰው የሚያስፈልግህ ነገር ሊኖር ይችላል። ስለዚህ ለአንዳንድ ነገሮች ወጪ እንዲሆን ልዩ እዚሁ አቅራቢያ አካባቢ ሳይርቅ ባንክ አካውንት ትከፍችለታለሽ። ባንክ ቤት ሄደሽ እዚህ አቅራቢያ ይቻላል አይደል? ባንክ ቤት እዛ ትሄጂና ክፈችለት። ችግር የለውም፣ በስምህ የተወሰነ ገንዘብ እናስገባልሃለን። ከእኛም ኤክስፔክት እንዳታደርግ በአግባቡ ያን ገንዘብ በሚያስፈልግህ ነገር ላይ እንድትጠቀም ነፃነት እንድታገኝ በዬ ነው እንደዚህ ያደረገ። እንደዚህ አይነት ነገር ስታደርግ እጅግ ጭንቅላቴ ሊፈነዳ ነው። እኔ በሞት ይሻለኛል። አሁን እዚህ መቆየት አልችልም። ለብቻ የመሆን እፈልጋለሁ። በጣም እግዚአብሔር ይባርክ። ምን አይነት ሰው ነህ አንተ? በጣም በጣም ለማገላገል ስል አንዱ ለአንዱ የሰነዘረውን ቡጤ ድንገት አገኘ። ጌታ በኢየሱስ ስም ጸልየሽ አትወጭም ነበር ሲጀመር? በዛ ላይ ሰው ስታገላግይ እኮ ጥንቃቄ ይፈልጋል። ተንደርድረሽ የኔ ዘቡ ብለሽ ነው ያገኙሻል። ድንገት እኮ ነው። በአሁን ሐኪም ቤት መሄድ አለብሽ። እንደዚህ ሆኖ በኢየሱስ ስም ሌላ ሰው ሆነሻል እኮ። ሌላ ሰው ነው የመሰልሽው። ልዩ ወይ ز
ዛሬ እኮ ጀርባሽን ሰጥተሽኝ ነው ያደርሽው። ለሊት ላይ ስትጠጋሽው ላትሸሽኝ ነበር። እኔ ማላውቀው ችግር አለ እንዴ? ትንሽ ችግር አለ። እኔ አላስጨነቀብኝ እኮ ነው። ምንድነው ችግሩ? ሆስፒታል ሄጄ ነበር። እዴ ሆስፒታል ደረጃ የሚያደርስ? አዎ ያው ልታይ ሄጄ ነበር። ምን አሉሽ ከዛ? እና የማህፀን ኢንፌክሽን ነው አሉ። እንዴ ታዲያ ይሄን የሚያክል ነገር እንደዚህ ታመሽ ነው እንዴ የደበቅሽ? እኔ እንኳን እንደ ለማስጨነቅ ብዬ ኖ የኔ መጨነቅ አይደለም ቦታ የሚሰጠው፣ ያንቺ መፍትሄ ማግኘት ነው ቅድሚያ የሚሰጠው። ልዩዬ ታዲያ ሐኪሙ ምን አለሽ? ሐኪሙ እስክድኝ ድረስ ግንኙነት እንዳታደርጊ ብሎኛል። ቀድሞ ብትነግሪኝ እኮ ኖሮ ማርዬ በደንብ እንጸልይበትና ከእግዚአብሔር ዘንድ እስከዚህ ቀን ድረስ እንኳን መፍትሄ ያናጣም ነበር። አሁንም ቢሆን አረፈደብን። ስላስጨነኩሽ ግን ሶሪ። እንቅልፍ ነሳውሽ አይደለ? ችግር የለውም። ስራ በር እንድትከፍትለት ለምንሃል? እባክህ የስራ በር እንድትከፍትለት እባክህ በኢየሱስ ክርስቶስ ስም። ለምን ለባሪያህ ደግሞ እንዳልበድለው እግዚአብሔር ሆይ በኢየሱስ ስም ፍቅርን እንዳላጎልበት ፊቴ እንዳይቀየር እባክህ የኔን ስም እያነሳ ጸልይ። እኔ ረፍት እያጣሁ መተኛት አልቻልኩም። ፕሊስ እባክህ ሚሊዮን በቃ አትንሳ ስሜን። እኔን እግዚአብሔር አይወደኝም። ፕሊስ በቃ የራስን ጸሎት አጸልይ። ምንድ ሚሊዮን እንዲህ ለሊት እኮ ነው። ለምንድን ማተኛ አልተኛውም? ምን ነው? እኔ በቃ አንተ ስትጸልይ ምቾት አይሰማኝም። እጅግ በጣም የሆነ ነገር ውስጥ ነው ብገቡ። ፕሊስ እባክህ በቃ ስሜን አታንሳ። እኔ እግዚአብሔር አይወደኝም። እዛ ትበል እግዚአብሔር ፍቅር ነው ሰውን ሊወደ። በቃ ስሜን አንስታ ጸልይ። እረፍት አጣው። ይህን ያህል አትበል። በቃ አትበል። እኔ ታሪኬ ልሙት እንዴ? ምንድን ነው? ኧረ በጌታ በኢየሱስ የጎደለብህ ነገር አለ? በቃ አይደለም፣ የጎደለብኝ ነገር የለም። ምንድን ነው? ስሜን አታንሳ። እኔ እግዚአብሔር አይወደኝም። በቃ ምን ነው? እንደዚህ አትበል እንዴ በዚህ ሰው ላይ መንፈስ ካለ በኢየሱስ ስም እንዲመታ ይጸልያል። በጌታ በኢየሱስ ስም ጸሎትን እንዲጠላ የሚያደርገው በጌታ በኢየሱስ ስም ምቾትን ነው እግዚአብሔር እንዳይሰማው የሚያደርገው ክፉ በናዝሬቱ በጌታ በኢየሱስ ስም ሰራው የፈረሰ ይሁን። እባክሽ ልዩዬ ስልኩን አንሺው በእናትሽ። እግዚአብሔርን የመፍራት ህይወቱ እኔን ራሴ እየኮነነኝ ነው። እስከዛሬ ነበር በቃ አሁን ገባኝ። በቃ ከገባኝ ማቆም አለብኝ። ተው እንጂ በቃ እኔ እናገራለሁ፣ ከዛ እጄንም ለመንግስት ሰጣለሁ። በቃ እኔ እረፍት አጣሁኝ። ሰውየው የሚጸልየው ለእኔ መልካም ነው የሚያደርገው። እንዴት አድርጌ ነው እረፍት ኖሮኝ የሚቀመጠው? ለትዳር አታስብም? ምን ማጠነቀቅ? አንቺ ስለ ህይወት አትጠነቀቅ። ምን ትራራለሽ? ና ማንግባበት አለ መጀመር። በቃ እኔ እና አንቺ ውሽማ ባልና ሚስት ሳልሆን ውሽሞች ነበር። በቃ በጓሮ በር ምገባ እንደ ውሻ በቃ ይህንን እነግረዋለሁ። በቃ የምን ወንድም ነው? በቃ እንዴ እስከዛሬ አንዴ ትሳሳቻለሽ፣ ሁለተኛ ግን አንደግመውም። በቃ በቃ አሁን በቃ ነው ምሮዬ። ምን እንደምትወላለን? እኔ እኮ የሚያገባኝ ስንት ሞልቷል። እሺ እኔ እኮ አሁን ትዳር መፍታት አይደለም ያሳስበኝ። እኔ ልዩ ወንድ የሚጋደልብኝ ነው። እኔ ትዳር መፍታት ምንም አያሳስበኝ። ሲጀምር መጀመሪያም አልወደውም ነበረ።
ይሄንን ደግሞ መቀጠል አልችልም እስከ መቼ ብታስበት ይሻላል እሺ ሄዳ ጎዳና ላይ ከመውደቀ መቼ የበለገው ነገር ይሁን እናገራለሁ እኔ ሲጀምር እኔ እንዲህ አይነት ሰው አጋጥሞኝ አያውቅም የኔ በደል ሲጨምር የእሱ መልካምነት እየተጨመረ እረፍት አሳጣኝ ደግሞ ትላንትና እንኳን 3000 ብር አምጥቶ ጫማ ግዛ ብሎ ሰጠኝ ያንን ገንዘብ በኪሴ ይዤ ነው እኔ ካንቺ ጋር እንደገና የማገብ ይሄ እንደገና አሁን ጭንቅላቴ ሊፈነዳ ነው ከአቅሜ በላይ ነው እኔ አንድ ነገር የምናገርሽ ነገር እናገራለሁ በቃ በትዳር በሰው ትዳር ላይ ገብቼ በጥብጫለሁ እሱ ብቻ አይደለም እሱ ብቻ አይደለም ለህግ ሂጄ በቃ በደለኛ ነኝ ወንጀለኛ ነኝ ብዬ ሂጄ እሰጣለሁ ኢየሱስ ክርስቶስንም ደግሞ እቀበላለሁ በቃ አልቻልኩም ከዛ በኋላ እጄን ደግሞ የሰው ትዳር ገብቼ በመበጣጠቴ ወንጀል በመስራቴ እጄን ለህግ እሰጣለሁ ግን ብታስብት ይሻላል ነገር ያለው ማን ነው ያለው ምን ሆነ ነው ታለቅሰው? ይልሳከኝ ዛሬ የፈራሁት ነገር ደረሰ። ምን ሆነ ነው? ምን ሆነ ነገር ሰምቼው ሚዮ አምኜ ቤቴ እንድትኖር ፈቅጄልህ በኔ ላይ እንዲህ አይነት ነገር ታደርጋለህ? እኔ እኮ ንጹህ ወንድም ነበርኩ። ምን በደልኩኝ? በአንተ ላይ የሰራሁትስ ክፋት ምንድን ነው? እሺ ባለቤቴስ በኔ ላይ ትወስልት አንተ እንደዚህ ታደርጋለህ? ምን ጥፋት ባጠፋው ንገረኝ። እዚህ አንዴ እኮ አጸልይልኝ ብለው እኮ ይሄው በደሌ ይሄው በደሌ አናቴ ላይ ወጥቶ እኮ ረፍት ነስቶኝ እኮ ነው በድያለሁ። ምን እንደምል አላውቅም። ዛሬ አንተ አልተልህን የዚህ ቤት ጀርባ ገጽታ ነግረሃል። ቢመረህም አቁን ስብር ስብር ቀጣዩ ህይወትን ታስተካክል። እኔ ሞንኩሽ ማረፍት ካጣንበት የህሊና ሙግት እንደሆነ ለዩ ለዩ አቤት ነይ እኔ ነኝ ነይ አቤት ለዩ ገንዘብ ፈልጋለሁ። የሆነ ቦታ የምሄድበት ቦታ አለ። ገንዘብ ካለሽ እንድትሰጪኝ እባክሽ። ኧረ እባክህ ተው እንጂ ሌላ ምትለይልህም። ትላንትና ስንት ገንዘብ ነው የሰጠው? ማላቀ መሰለህ እንዴ? የትም ከሴት ጋር ስትንዘላዘል መተባበር ያን ደሞ ብር ስጪኝ ትላለህ። ልጁ እርግጠኛ ላልሆንሽበት ነገር እንዲህ ባትናገሪ ደስ ይለኛል። እሺ ልነ ለማያቀ እንዲህ ብለህ ተናገርሽ። እኔ እኮ በደንብ አድርጌ ጠንቅቄ አውቃለሁ ማን እንደሆነ። ልጁ ነይ ምን አርጊ ነው ተለቀ አንተ? ነይ ነይ እየሰራ ነው በቃ ወይ ለስራ ነው? ነይ ነይ ወደዚህ ነይ ወደዚህ። ምንድን ነው አንቺ? እኔ እኮ ፍቅረኛሽ ነኝ ወይ ወሽማሽ ነኝ ካልገባሽ በዚያ ማግኛለሽ። ወሽማሽ ነኝ እኔ ቁጭ ብዬ እዚህ ባለቤትሽና አንቺ አልጋ ላይ ሆናችሁ የምትጫወቱትን ጨዋታ እኔ ያልጋ ፉጨት መስማት የለብኝ። እኔ ከሱ ጋር መተኛት እንደቆም ታውቃለህ አይደል? ምን አርጊ ነው ተለቀ? እኔ ከዚህ በላይ በቃ አንተን አልችልም አልችልም በቃ። አሁን ገንዘብ ፈልጋለሁ። የለኝ የለኝ የለኝም አልኩ የለኝም። አጨቅጭቀኝ በቃ አጨቅጭቀኝ እንጂ። አንቺ ነው ለት ነው ለት ነው ምን ነው ምናዲ ነው ምስለኝ ዘበይ ተቀቀኝ ያሳመምከኝ ሆይ ታውቃ አመመሽ እንዴ አመመሽ ገና ጨበረልሻል እንዴ ለቀቀኝ ለቀቀኝ ዋ ዘበይ ዘበይ እዚህ ሰፈር ውስጥ ባክ የሆነ ልጆች ሲደባደቡ እነሱን ለማገላገል ስል አንዱን ለአንዱ የሰነዘረውን ቡጤ ድንገት አገኘኝ። በጌታ በኢየሱስም ጸልዬ ሻቶችም ነበር ሲጀመር። ሃሌሉያ! አምላክ ሆይ ስምህ ይባረክ። የኔ አምላክ አንተ መልካም ነህ።
አንተ ኮሩሩነ አንተ ኮባት ነስም ይባረክ መልካም ባል ስለሰጠኸኝ መልካም አፍቃሪ ስለሰጠኸኝ ስም ይባረክ አምላኬ ተባረክ ለባሌ በስራው ለሞገስ እንድሰጠው ጌታ አምላክ እግዚአብሔር ሆይ ሞገስን አብስተ እንድጨምርለት ጸልያለሁ መውጣት መግባቱን አንተ ተቆጣጠር መልካምነቱንም ይብዛ ጌታ ሆይ መልካምነቱ በእጥፍ ይብዛለት ጌታ ሆይ አንተ መልካም ነህ አንተ እኮ ትልቅ ነህ ስምህ ይባረክ ጌታ ሆይ እኔ የበላው እየጠጣው ጠግቤ በሰላም ኖራለሁ ወንድሜ ግን በጎንደር ተጨንቋል ሚበላና ሚጠጣው እንኳን አጥቷል እባክህ ጌታ ሆይ ለሱ መፍትሄ ስጠን እባክህ ጌታ ሆይ እባክህ አንተ ተነስ እንጂ አውራኝ ምንድነው እንደሚዘጋ ከጎንደር ያመጣው አፈንድተኛ ምናምን አይደለም እ እንድትጫወት ነው ታቃለህ ከጎንደር የመጣው ነው የሚመስለው አይደል እኔናት ከጎንደር ጠጅ ቤት ወጣቴን አላወቀም ግን በዚህ ምድር ላይ እንደባለሽ ቂላቂል የሆነ ሰው አይቻለሁ ወይ ምንም አይቀርም ነው ማሪክ በለው ዘንድ ላይ ቤት ተገናኛችሁ ያው መንገድ ላይ ይርኩ ሊፍት ሰጠኝ ተገናኘን ከዛም በኋላ ያው እሱም ጴንጤ አልነበር ነው እኮ እንዳሁኑ ጴንጤ አልነበር ነው ከዛ የሆነ ሰዓት ላይ ጴንጤ ነው ሲለኝ ምን አገባኝ ሻልኩት ምክንያቱም እኔ ብሩን ነው ማየው እዛ በቃ ጴንጤ ሆነን አየክ አይደል አንተን ለም እዚህ ቤት ለማስገባት ያላረኩት ነገር የለም በጣም ጎበዝ ነሽ አሳካውት ወስ ወገኔ መተሳሰባችን ወገኔ ለጋንተ ተንስሶ ወገኔ ሳንጠጣው ቀረን ወገኔ ሰባራ ባፍስሶ ወገኔ ጴንጤ ነኝ ትላለች ወገኔ ተለየ ታካለን ወገኔ መብራቱ ሲጠፋ ወገኔ ወፍ የለም ወፍ የለም ሌላ መጨምርለታለሁ ባለሻ ጎረፈኝ በቀኑ ጨዋታ አስወጣለታለሁ መጣለሁ ማታ ሳልነግርክ ደግሞ ምን አሞኛል ምናምን አልኩት እኮ በእውነት እውነት ከዛ ምን ነው ምናምን ሲለኝ የማህፀን ኢንፌክሽን አለብሽ አሉኝ ሆስፒታል እጂ እና ግንኙነት ማድረጋችም ብለውኛል አልኩት በእውነት ከዛ ምን የኔ ቆንጆ ከዚህ በኋላ የኔ ነሻ ምንም ነገር ሳትነካኪ ነው ማገኝሽ አይደለ በቀል ያልተከፈለ ፍቅር በፊት እኮ ይዘሽ ብትመጪ 50% ነው አሁን 101% ነው አይደል ነገር ይሄን ቆንጆ ግን እንደባልሽ አይነት ቂላቂል ሰው አላየሁም የሆነ ክለምሲ ነገር ነው ምንም ማከም ነው ልክ አንድ ልጅ ወልደን አንድ ልጅ ወልደን ለምን እሱ ያሳድግ አይቀልድ አንተ ምን አለብህ ምን አይነት ወጥ የምትሄድበት የሰድከ መንገድ ነው ያቆመ አቃለት በቃልቻልኩ አንደስንቅ ነገር ግን የምታመልኩ አላቅ እንዴት ከጣራ ስር የሚደረገው ነገር አልገለጽልህ ከኔ ጋር የረከሰ ገላ መልሶ ካንተ ጋር ሲጣበል ለምን ዝም አለ በእንግጣ ብላክ ይሁን እንደባ ሲፈጸምብ ለምን ፊቱን አዞረብ ጌታን ተቀበል ስትል እንዴት አንተን ከመሰሉ የእምነት መደምደሚያ ሰዎች ጋር ይቀላቀላሉ ብዬ ህሊና እየሞገተኝ ኃጢአቴን በማዘዝ ከሚስት ጋር የስጋ ዝምድና የለንም ለሌት ለአንተ ቀን ለሌት ተመድባ የምትተኛ የፈረቃ ሚስት ነች ብዬ የመናገር ድፍረት አለኝ ይህን ብነግርህ መንፈሳዊ ተልእኮውን ብቻ አስፈጽመህ ጌታን የምታመሰግንበት አቅም ይኖራል ይህ ለማንተ እኮ ለኔ ጥሩ ሰው ነህ መልካም ስራ ኮንነኝ ህይወትህ በቃ መኖራ አቃተኝ ከኔ ሞት ይሻላል ስጸልይ ይደክመኛል ያመኛል ረፍት ይነሳኛል ደግነት ረፍት ያገኝ ሁናንተ አየ እኔ ሚስቴን ያገባኋት እንዳምናት እንጂ እንድጠረጥራት አልነበር መዝሙር 32:10 ላይ በኃጢአተኛ ብዙ መቅሰፍት አለበት በእግዚአብሔር የሚታመነው ግን ምህረት ይከበዋል ይላል አያችሁ እኔ ሰላም አለቃ ኢየሱስ ስጋዬንና መንፈሴን ይጠብቅልኝ ነበር እናንተ ጋር ግን የበደላችሁ ፍሬ አይምሯችሁ ንግር በግር እየተከተለች ታሳድዳችሁ ነበር ምሳሌ 13:6 ላይ በመንገዱ ያለ ኖር የሚሄደውን ጽድቅ ይጠብቀዋል ኃጢአት ግን ኃጢአተኛውን ይጠለዋል ይላል አንቺስ
ቀድሚያ በትዳር ያገኘሽብኝን ከንገሪኝ እስኪ። ጊዜ አልሰጠውሽ ወይ? ሰጠኛል። አንድ ባል ማሟላት ያለበት ነገር እንደው ቢያንስ አንዱን እንኳን አጉድዬብሽ ይሆን? አረ ምን ማለት ነው? ወንድነቴ ስለይ ደስተኛ አልነበርሽም? ምን አረ ደስተኛ ነኝ። እኔ ትዳሪ ማፍረስ አልፈልግም። ግን አንቺስ መኖር ትፈልጊያለሽ? አንተ በጣም ጥሩ ሰው ነህ። ትዳሪን በድያለሁ፣ ኪዳኔን ማፍርሻለሁ። እኔ ላንተ ሞላ ይገባኝ። ንስሐ ብገባም ከእንግዲህ እኔ እናንተ ጎጆ ተንዷልና አብሬት መኖራችን አንተ ይቅር ብትለኝ እንኳን እኔ በደሌ ሲ እኔ ካሁን በኋላ እዚህ ቤት ውስጥ ምንም አይነት እድል ፋንታ የለኝም። ሰው ልካለው እቃ የለዛ ሰው ላክልኝ። አንድ ነገር፣ አሁን እውነተኛ ክርስትና የሚፈተንበት ሰዓቱ ደርሷል። ግን አንተ ከልብህ ነው ጌታን ትቀበላለህ? እባክህ እባክህ ይቅር በለኝ፣ ይቅር በለኝ። የዚህ ሰው ነፍስ ይቅር በለው። ከኔ ትዳር አይበልጥም ጌታ ወይ፣ ይቅር በለው። አሁን ፖሊስ ጣቢያ ሂጅ፣ እጄን እሰጣለሁ። በቃ የሰው ትዳር አማግጫለሁ። ያመነኝን ሰው ታማኝ አልሆንኩም። ኑሮውን፣ ትዳርህን፣ ህይወትህን በድያለሁ። እኔ ኢየሱስን መቀበል እፈልጋለሁ፣ ግን አንድ ነገር እለምንለው። ከዛ በኋላ እጄን ወስደህ አሳስረኝ፣ አሳስረኝ። አይሆንም። ከዚህ ስትወጣ ወደሚጸልዩልህ ቤተ ክርስቲያን እንጂ ወደ ፖሊስ ጣቢያ ይዤ አልሄድም። መሄድ ያለብህ ፖሊስ ጣቢያ ሳይሆን ቤተ ክርስቲያን። እዛ ሄደህ ይጸልዩልህ። ጌታ ሆይ የኔ ትዳር ከዚህ ሰው ነፍስ አይበልጥም። ትዳር ጊዜያዊ ምድራዊ ነገር ነው። እርግጥ ያማል ጌታ ሆይ፣ የልቤ ቁስል ከባድ ነው ጌታ ሆይ ታውቀዋለህ። ግን ከዚህ ሰው ነፍስ አይበልጥም። እግዚአብሔር ደስ ያለው አዘንተኛ ሆኛለሁ። ምን አይነት አጋጣሚ ነው ጌታ? ምን አይነት ነው አጋጣሚ ነው እግዚአብሔር? ወይ ለመንግስት እንደው ያስፈልጋል። እባክህ ተቀበለው። እኔ እችላለሁ። እባክህ ይቅር በለው ጌታ። በደሌ ነው እግር ስለጣለ። እባክህ ድረስልኝ፣ ድረስልኝ። እስከ ዛሬ ሞቼ ራሴንም ወንድሜንም ገድዬ ነው የኖርኩት። ይህን ሰው አሁን በብቸኝነት ትዳሩን አሰናክያለሁ። ያቅም የለኝም። እውነት እግዚአብሔር ይቀበለኛል። ከትንሽነቴ ሰልፍ ይበጣብኛል። እንቅፋት በስቶ ያቆሳሰለኛል። እፎይ የምልበት የረፍቴ ሰዓት አይነ ይታየኝ ለአእላ ፈናት ታይታሆ ምክንያቱን አላውቅ መስቀሌ ብዙ ነው። Shine us by the end of the shaking.